كمقطعات بفيت ما استمر ما شال لبت لمن بلو ما تيجي يعني لمن يادرقال ميادرق بتن بكل لو مفتات يجي كونه تيجي كون مفتات قالوا له دمو ما استمرنا وده هجم يهدم كونه وده هجم وسد كذا فرد مسلت ما قوم ما شال لبت هنا أنا يعني مفتي وانا وانني بالبيت حزبنا بيجينا ما سوى يهنسن لكن هالجاس كبارو دمو زملو ما يثال لبت ما لتم دمو على አሁን ለጊዜውም ቢሆን የተወሰኑ ሴቶቻችን ድብልቅልቅ ማለት ነገር እየታየባቸው ነው የምሽርሽር አዝማሚያ እየታየባቸው ነው ስለዚህ በሴቱ ያስከብረዋል ህዝቡ ይጨርሰዋል ብለ ከተውኩ ምን ሊመጣ ይችላል መፍረስንም ሊያመጣ ይችላል አለመተሳሰብ ያን ተሰስራችንም የበብጣጥስ ሂደት ሊሆን ይችላል በርግጥ ኢትዮጵያዊነት በቀላሉ የሚበጣጥስ በቀላሉ የሚፈርስ እንዳልሆነ እረዳለሁ ግን መሽርሽር መጀመሩ በራሱ ምልክት ነውና ህግ አስከባሪውም تنكر ያለ የከ ማስከበር ስራ መስራት መቻል አለበት የደቡብ ፍርድ ፈርተን ዛሬ ገለል ካልነ ነገ የደቡብ ፍርድ ሳይኖር ሁሉም ዘራፊ ይሆናል ህግና ስርዓት ካልተከበረ ሰርተ መኖር አትችልማ ሰርተ መግባት ማትችል ከሆነ ደግሞ መደበቅ ይመጣል ከተደበቅ ለአንተ የሚሆን ምንም ነገር አይመጣም ከየትም ስለዚህ አንተ ወደ ዘራፊነት ትወጣለህ ማለት ነው ነገ በድምር ሁሉም ዘራፊ ይሆናል ማን እንደሚዘረፍ ከዛ በኋላ እንግዲህ አስበው ስለዚህ የደቡ ፍርድ ስለበዛ ህግ ለማስከበር ቸግሮኛል እኔ ነገ ጉዳት ሊደርስብኝ ይችላል ሚለው ማያስከድም ነገ አብረን ነሚያጠፋንና ህግ አስከባሪውም መጠንከር መቻል አለበት ቀድም ሲነሱ የነበሩት የፍትህ አካላትም ውሳኔ የህግ ውሳኔ ቶሎ ላይሰጥ ይችላል ምን የሚባል እንትናለ ጀስቲስ ራሽድ ጀስቲስ ክራሽድ ይባላል ልክ ጀስቲስ ዲሌድ ጀስቲስ ዲኔድ እንደሚባለው ማለት ነው ራሽ ባደረክ ቁጥር በፈጠንክ ቁጥር ልታበላሽ ትችላለህ ከህግ ውጭ ልትሆን ትችላለህ ግን ያለህበት እንደሞ ለህዝብ ንገረው የህግ አካሉ ለምሳሌ አሁን አዲስ አበባ አካባቢ በተፈጠረውን ግጭት በሚመለከት የተያዙ ሰዎች አሉ እያንዳንዱ ነገር ለምን አያውቅም ህዝብ የተወሰነ ተጀምሯል ይሄን ያሉ ሰዎች ለዛሬ ፍርድ ቤት ቀርበው ነበር በነዚህ ያሉ እንደዚህ ሆኗል የሚለውን ቶልቶሎ መንገር አለበት መንግስት ዝግ አለ ማድረግ ነው ስለዚህ ዘገያ ይልህም ፍትሁ ቢያንስ የሆነ ፕሮሰሱ ያያዘው ነገር አለ ይሄ ስለቸገረው ነው የቆየው የሚለውን ነገር ስለሚያነሳል ቶልቶሎ መረጃ መስጠትም ያስፈልጋል እና የፍትህ አካሉም መንግስትም ህግ አስከባሪውም ሁሉም መተሳሰር መቻል አለባቸው የሚልና ያለ ፍሬ አዎ እኔ እንግዲህ ከራስ ይጀምራል በያስባሉ እንግዲህ መግባባት አብሮ መኖር የምትጀምረው ከራስ ሲሆን ነው ጥሩ ብዬ ማስበውና ይሄ የዘመናዊነታችን ትንሽ ያራራቀን ያለ እንደሆነ እገምታለሁ ለምሳሌ አሁን እንደው ባልደረቦችን የምጠይቀው በዚህ ያሉ ሰራተኞች የሆነ ችግር ሲገጥማቸው መውለድ አለ ሌላ ማህበረሰባዊ እሴቶቻችን አሉና ሀዘኑም አለ ደስታውም አለ ምን ያሎቻችንን ለዛ ቦታ ሰጥተን እዛ ቦታ ላይ የምንገኘው አሁን እኮ ተመናምኗል ከዛ ይጀምር እኔ ከዛ ነው የሚጀምር ብዬ ማስበውና በጎረቤት ጧት ወተማታ ስለምትገባ ጎረቤትን ሳታቅ ምታድግበት ምትኖርበት እንትን እየፈጠርን ነውና ካለችን ጊዜና ሰዓት ሸራርፈንም ቢሆን ለዛ ሰው ቅርበት መፍጠር አለብን ስለዚህ አሁን ዛሬ የሆነ ሰው ችግር ደርሶበት እዛ ቦታ ላይ የኔ መገኘት ትልቅ አሰይቱ ከሆነ እዛ መገኘት አለብኝ ነገ ለኔ ነው ነገ ለኔ የሚደርስብኝ ነገር ስለማላቀው ያን ነገር ለኔ ያለው ቅርበት ያለው ሰው ብቻ ነው የሚመጣው ማለት ነው ሁሉም ላይ መገኘት ነገር ካለ ግን እከሌኮ እንደዚህ ነች እከሌኮ ማንንም ማንን አታደለም ይላልና ከዛ ይጀምራል ከራስ ሁለተኛ በልጆቻችን ላይ የምንፈጥረው ነገር ደግሞ አንድ መሆን አለበት ለምሳሌ በአካባቢ ወይም ደግሞ በኖርክበት አካባቢ የምታያቸው መልካም ሴቶች እንደ ተረት ብትነግረው የዛ አምሮ ምንድነው የሚለውን ነገር እንኳን ባያዩ ታሪኩን የማወቅ እድል ይኖረዋል በያስባለውና እኔ በትምህርት ቤትም በለው በቤተሰብም በለው በአካባቢ ማህበረሰብም በለው ጥሩ ሴቶቻችን ጎልተው መውጣት አለባቸው አሁን ባህልና ቱሪዝም የሚያከብራቸው ወይም ደግሞ በየአካባቢያችን ያሉ መልካም ሴቶች እያለ የሚያመጣቸው ነገሮች አሉ እነሱ መጎልበት አለባቸው አሁን ሻዳያ ሸንዲዬ ሌሎች በአላትን በደንብ ማያቅ ሰው እያወቀ ይሄዳል ማለት ነው የረሳናቸውን እያስታወስናቸው እንሄዳለንና ከዛ ጀምሮ ትምህርት ቤት ላይ ኢትዮጵያዊ ማለት ምን ማለት ነው አንድነት ማለት ነው የሚለውን ነገር የሚያስተምረው መምህር ሁሌም አሁን ከፍቶ ያዳምጣል ማለት ነው ታሪክ ነጋሪ መሆን አለብንና ያንን ነገር አሁን በርግጥ ጥሩ ነገሮች አሉ በነገራችን ላይ አሁን ላይ
አሁን ነው በትንሹ እንኳን ስታዩ ትምርት ቤት ለመከፈቻ ጊዜ ሲደርስ አርቲስቱም ሁሉ ማህበረሰብ ተማሪዎችን የማገዙ ነገር አለ በትንሹ የነበረው አሁን እየጎላ መጥቷል እና ለበጎም ሊሆን ይችላል ይሄ ነገር የመጣው ወደ ራስ እንድታስብ እንድትባንን ምናልባትም ተለያይተን የነበርነው አንድ እንድንሆን ምክንያት እየሆነ የዜጎች ህይወት ማለፍ ካልሆነ በስተቀር አንድ እንድንሆን ምክንያት እየሆነ የመጣ ነገር ስለሆነ ይሄንን አጎልብተን መቀጠል አለብን ከምንም በላይ ግን ከራስ ይጀምራል የሚለውን መውሰድ አለብን እኔ በሁለት በኩል ነው ማየው እዚ ከ ይያወቁ የሚያጠፉት ላይ ጠንካራ የህግ የበላይነትን የማስከበር ፍርአት ያስፈልጋል ብዬ ነው ማስበው የማይፈጸም ህግ አለ ማውጣት ነው የሚያስፈልገው ለኢትዮጵያ ብዬ ማስበው ምክንያቱም አሁን ላይ አውቆ የሚያጠፋው ስለሆነ ንብረትህን እንዳልነበር አድርጎ ባዶ አድርጎ መግደል አካል ማጉደል እና የደህንነት ስጋት መፍጠር በህገ መንግስቱም የተወገዘ ነው በህግ የመጨረሻ የህይወት የማጣት ፍርድ ተፈርዶብካል ሆነ በስተቀር ማለት ነው አንቀጽ 15 ላይ 14 ላይ 16 ላይ ምላይ የምታዩ ይሄን ነው ያካል ደህንነት በህይወት የመኖር ሌሎች ስለዚህ ማንንም የማንን ህይወት የማጥፋትና አካል የማጉደል መብት የሌለው መሆኑን ራሱ እንዲጠበቅ እንደሚፈልግ ሁሉ የሌሎችን መጠበቅ እንዳለበት ህግም ጠንከር ብሎ እንዲከበር ማድረግ ያስፈልጋል ብዬ አስባለሁ እሴት ላይ ስንሄድ መልካም መልካሙን መንገር ሳይኮሎጂ early foundations are critical ለሚለው critically በልጅነት እድሜ ላይ መልካሙን መንገር ስለ አንድነት ስለ ልዩነት ሳይሆን ፍሬና በቀለ መሰረት አስማሞ ከየት መጡን ሳይሆን ምን መልካም ነገር አላቸው ሰውነታቸው ከዚያ ላይ አተኩሮ ማሳደግ መንገር ከተቻለ በዚያ እድሜ ላይ የሰራ ነው መልካም ነገር ኋላ ከእጥፍ ድርብ ሆኖ ዋጋውም መልካም ሆኖ ይመጣል ብዬ አስባለሁ አትድረሱብኝ ማለት ማፈናቀል የተሸናፊነት ባህሪ ነው በጣም የዝቅተኝነትና የምናልባትም ጤነኝነት ጋር የማይያዝ ጉዳይ ነውና እነዚህ ሁሉ ተገቢ እንዳልሆኑና መተላለቅን እንጂ ምንም አይነት የተሻለ ውጤት አትድረስብኝም የሚለው የማይኖርባት ሀገር ይፈጥራል እንጂ ምንም አይነት ውጤቱ አስከፊ እንጂ ኢትዮጵያን የሚያድን ስላልሆነ ከዚህ ነፃ መሆን እንድንችል ነው ጥሩ ናርበት እንግዲህ ያው ትልቁ ነገር ሴት ማስከበር በዛ ላይ ደግሞ እንግዲህ ህግ የሃይማኖት አስተምህሮቶች ትልቁን ቦታ ይዛሉና ከስርን ስራ የሚለው ነገር ትልቁ መሰረት ነው ብዬ አስባለሁና አብራችሁን ስለነበራችሁ ከልብ አመሰግናለሁ በቀለ ሰንጊ ፍሬት መንግስቴና ስማው በቀለ ሳምንት በዚህ ሰዓት በተለየ ረሰ ጉዳይ እስከምንገናኝ ተመልካቾችን አብራችሁን ስለነበራችሁና አመሰግናለን ሰላም እንላለን ጤና ይስጥልኝ